أرست زينا. يأثوبيا منغست نايه واتوتا درا مراروج بكينيا نايروبي اندميك نايو منغست استاوكم. IMF بيتوبيا منغست نابه وات مكاكل كتدرا جوس منت بوهلا بدر لمركك ياسا مندوهنا قلزا. بعدما يورميت اقلاي فرد بيت سوست دانيو جيال فرد بيت زاس متاسرات شو حساسا في مهنو تقلزا. أنا أستند إلى مشتاق شوالي تكبر أشوف تمر كاشجاتين كبيت التلفزيون يلا تكرامي تكم تهاي سدس خلاص تشاس رامس تام تمرة تاودة زينا تشين أبيت قدر تشين بمسك دم تجمرال بأودة زينا ساتا تشين يا غروس تناي بحر ما دمر جاو تشين ودن نانته نارسال لنا أودة زينا ونجمر رودك مو كاسين يرجع كنا نتكا كوي تادر كلو أبرا تقول أون بكرامي نات ودم الملك توزينا الفالو يتوبيا منغستنا يهوا تامرا روش بكيني نايروفين دميك نانيو منغستاس تاوكم يتكلم مستر أمكاري أمبassador ريدوان حسين زاري بسات تطمعلج آه هو تاتاكوج تدك بمية فتبتوني تعلم موعد يولتو تدرى مراروج يسلك لوط مارك أشون كل سؤال أمبassador وكلوم يولتو تدرى مراروج بين جولات بكينيا نيروبي عندما يجنا الناس من تون تكبر ولا مارك ويت عندما يجمرو تناقروال يسبلت تهج مارز كوالون كدو أفريقيا سوستوانا كتموج مكاكل أندرابوناتشو بريتوريا لاسرك أنات بتكيدو يمنغستنا يهوات دردر يتكسواكم متاوجون تكتلو سلام سمنتو فريا فرأي جنال ببزوج تكباين نتياغنو سمنتو تياكيوش يتنسبت بيونم بسامينو كفل لولة تامتات سكيدين برو تورنت مكومو تلك سكيد ترغو توسجوال يهيتوبيا منغس سمنتو باي ملكت بوانا نت يهيتوبيا انزالاكي سلام لوالاوي نتنا يكزات عندنت ماست بكلاي تكولاتوني عدرق مونونغل سوال مغلج أي ستال تبلو በቀነ በርህዋት በተምሳሳይ በደቡብ አፍሪካ የተደረሰው የግጭት ማቆም ስምምነት አስመልክቶ ትላንት ማምሻውን መግለጫ አውጥቷል መግለጫው ህዋት ወደ ጦርነት የገባው የሀገሪቱ ህገ መንግስት በመጣሱ እንደሆነ አስታውሶ የግጭት ማቆም ስምምነቱ እስካሁን ሲታገለት የቆየውን ህገ መንግስቱና ህገ መንግስታዊነት ስርዓቱን የማስከበር ግብ ያሳካ እንደሆነ ገልጿል ስምምነቱ የትግራይ ህዝብ በዘላቂነት ደህንነቱ የተረጋገጠ እንዲሆን ያስቻለ መሆኑን ጨምሮ አውስቷል መንግስት በበኩሉ ዛሬ ባወጣው መግለጫ የሰላም ስምምነቱን ወደ መሬት ለማውረድ ተግባራዊ እንቅስቃሴዎች መጀመራቸውን አስታውቋል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የስምምነቱን ሂደት አስመልክተው መቀ ምጫቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ በሰጡበት መድረክ በስምምነቱ መሰረት የህዋ ታጣቂዎች ትጥቅ በሚፈቱበት ሁኔታ ላይ ለመወያየት የሁለቱ ወታደራዊ አመራሮች የስልክ ልውውጥ ማድረጋቸውን ገልጸዋል በዚህም የሁለቱ ወታደራዊ አመራሮች በነገው ዕለት በኬንያ ናይሮቢ እንደሚገናኙና ስምምነቱን ተግባራዊ ለማድረግ ውይይት እንደሚጀምሩ ተናግረዋል የስምምነቱን ሂደት በርካታ ነጥቦችን መዳሰሱን የተናገሩት የብሔራዊ ደህንነት አማካሪው በአብዛኞቹ ጉዳዮች ላይ ስምምነት መደረሱንም ገልጸዋል የፌዴራል መንግስትና የህዋ ስምነት በተመለከተ ዓለም አቀፍ ተቋማት አጋርነታቸውን ያሳዩ ሲሆን የሀገር ውስጥ ተቋማትም ስምነቱን ያደነቁ ይገኛሉ የፖለቲካ ፓርቲዎች የጋራ ምክር ቤት በተደረሰው የተኩስ ማቆም ስምነት አተገባበሩ ሁሉን አካታች ተአማኒ ግልጽና በጥያቄነት መንፈስ የሚከናወን እንዲሆን ባወጣው መግለጫ ጠይቋል ምክር ቤቱ በጦርነት የተጎዱ አካባቢዎችን መልሶ ለመገንባት ሁለት ወገኖች መንግስታዊ ያልሆኑ ድርጅቶችና ዓለም አቀፍ ተቋማት የበኩላቸውን ኃላፊነት እንዲወጡ ጥሪ አድርገዋል የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ የሰላም ስምነቱ ልኬ ለታቀደው አገራዊ ምክክር አውንታዊ ሚና ይጫወታል ብለዋል የተደረሰው የሰላም ስምምነት ልኬ ለታሰበው ህዝባዊ ምክክር የሚኖሩ አስተዋጽኦ የላቀ ነው ሲሉ የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ አስታውቀዋል ኮሚሽነሩ አክለውም ልዩነትን በጠመንጃ አፈሙዝ ሳይሆን በውይይት የመፍታት ባህል መጎልበት አለበት ሲሉ መልእክት አስተላልፈዋል IMF በኢትዮጵያ መንግስትና በህወሓት መካከል ከተደረገው ስምምነት በኋላ ብድር ለመልቀቅ እያሰበ እንደሆነ ገለጸ ዓለም አቀፉ የገንዘብ ተቋም IMF በኢትዮጵያ ሰላም ስምምነት መደረጉን በማድነቅ ቀጣይ ፈንድ ለመልቀቅ እያሰበ መሆኑን አስታውቋል። የድርጅቱ የፈንድ ጉዳይን የሚከታተሉ ባለሙያዎች ከኢትዮጵያ ባለስልጣናት ጋር ውይይት እያደረጉ መቆየታቸውን አስታውሶ ይህም አዲስ የፈንድ ፕሮግራም ለማሳካት ያስችላል ብሏል። ተጨማሪ ዘገባ አለን። ላለፉት ሁለት ዓመታት ኢትዮጵያ ከተፈተነችባቸው ዓመታት ውስጥ የሚጠቀሱ በርካታ ማህበራዊና ኢኮኖሚያዊ ቀውሶች ከመድረሳቸውም በላይ የሀገሪቱ የውጭ ግንኙነቷ ላይም ከባድ ፈተናን ደቅኖ ቆይቷል። ጥቅምት 24 2013 ዓ.ም ጀምሮ እስከ ያዝነው ዓመት ድረስ በቀጠለው የሰሜኑ ጦርነት ምክንያት ዜጎች ለበርካታ ስቃይና እንግልት ከፍ ሲልም ለጅምላ ግድያና የሰብአዊ መብት ጥሰቶች እንዲሁም የአስገድዶ መደፈርና መሰል ወንጀሎች በመፈጸማቸው መነጋገሪያ ሆኖ ሲዘገብ መቆየቱ አይዘነጋም። በዚህም ዓለም አቀፍ የገንዘብ ተቋማት በማዕቀብ የሀገሪቱን ኢኮኖሚ ለመፈተን
ተገናኝተን የሄዱበትን ርቀት መንግስት በተደጋጋሚ ጊዜ ሲገልጽ መቆየቱ ይታወሳል። ከቀናት በፊት በደቡብ አፍሪካ የኢትዮጵያ ፌደራል መንግስትና የህወሓት አመራሮች ባካሄዱት አፍሪካ መር ድርድር የግጭት ማቆም ስምምነትን ጨምሮ የህወሓት ትጥቅ መፍታትን ያካተተ ስምምነት መደረጉን ተከትሎ ዓለም አቀፉን ማህበረሰብ አድናቆቱን እየገለጸ ይገኛል። በዚህ ምክንያት ከኢትዮጵያ ጋር የነበራቸውን ቅራኔ በማንሳት በትብብር ለመስራት ፍላጎት ማሳየት መጀመራቸውን እየገለጹ ይገኛሉ። ዓለም አቀፉ የገንዘብ ተቋም IMF በኢትዮጵያ የሰላም ስምምነት መደረጉን በማድነቅ ቀጣይ ፈንድ ለመልቀቅ እያሰበ መሆኑን አስታውቋል። ብሉምበርግ እንደዘገበው የድርጅቱ የፈንድ ጉዳይን የሚከታተሉ ባለሙያዎች ከኢትዮጵያ ባለስልጣናት ጋር ውይይት እያደረጉ መቆየታቸውን አስታውሶ ይህም አዲስ የፈንድ ፕሮግራም ለማሳካት ያስችላል ብሏል። ቀጣይ እርምጃዎችን እያሰብን ሲሆን ከኢትዮጵያ ባለስልጣናት ጋር እንወያያለን ሲልም ዓለም አቀፉ የገንዘብ ተቋም ገልጿል። ኢትዮጵያ ያለባትን 30 ቢሊዮን ዶላር ብድር ለማስተካከል ውይይት ታደርጋለች ተብሎም ይጠበቃል። የኢትዮጵያ የ1 ቢሊዮን ዶላር ዩሮ የቦንድ ሽያጭ ከፍ እንዳለ የተሰማ ሲሆን ይህም ከባለፉት 3 ወራት ወዲህ ከፍተኛው ጭማሪ ነው ተብሏል። በቀጣይም ከአጎዋ ተጠቃሚነት የተሰረዘችበት እገዳ እንደሚነሳ ተስፋ የተደረገም ሲሆን በአጠቃላይ በኢትዮጵያ የኢኮኖሚ መነቃቃት ሊፈጥር እንደሚችልም ግምታቸውን የሚሰጡ አካላትም አልጠፉም። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከተፈራረመቻቸው 2 ስምምነቶች አንዱ ከተቋሙ የተራዘመ የብድር አቅርቦት ማግኘት የሚያስችል እንደነበር መገለጹ ይታወሳል። ኢትዮጵያ ከአይኤምኤፍ በጠየቀችው የተራዘመ የብድር አቅርቦት ላይ በ2015 ዓ.ም የመጀመሪያ ወራት ድርድር ሊጀመር እንደሚችል ተቋሙ አሳውቋል። ኢትዮጵያ ከአይኤምኤፍ ለመበደር የተስማማችው 2.9 ቢሊዮን ዶላር የብድር ጊዜ እስከ 2015 ዓ.ም የሚዘልቅ እንደነበርም ይታወሳል። ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግሽግ ለማድረግ አቅርባ የነበረው ጥያቄ በመዘግየቱ ምክንያት ባለፈው መስከረም ወር ተቋርጧል። ኢትዮጵያ የዕዳ አከፋፈሏን ለማሸጋሸግ ጥያቄ ያቀረበችው ለቡድን 20 ሀገራት የጋራ ማዕቀፍ ሲሆን በወቅቱ እንደ ኢትዮጵያ ሁሉ ሌሎች 2 ሀገሮች ተመሳሳይ ጥያቄ ማቅረባቸውም ተገልጿል። በሰሜን ኢትዮጵያ የተቀሰቀሰው ጦርነትን ተከትሎ ሀገሪቱ በዕዳ አከፋፈል ማሻሻው ላይ የምታደርገውን ድርድር አወሳስቦት ቆይቷል። ዓለም አቀፉ የገንዘብ ድርጅት በሁለተኛው የአበዳሪዎች ስብሰባ ባቀረበው ሰነድ ኢትዮጵያ ለመደገፍ ቁርጠኛ መሆኑን ገልጾ ሆኖም ድጋፉ በተጨባጭ ተግባራዊ የሚሆኑበት የጊዜ ሰሌዳ በተቋሙ አስተዳደር እና ሰራተኞች እንደማይወሰንም መግለጹ አይዘነጋም። የተወዳጅ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍል ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሸመ መረጃዎችን ይዛለች። ተከታትለን መለስ አብራችሁ ቆዩ። ኤፓክ ለ28 የአሜሪካ የህግ አውጭ ምክር ቤት እጩዎች ይሁንታ ሰጠ። የአሜሪካን ኢትዦጵያን ፐብሊክ አፌርስ ኮሚቴ ወይም ኤፓክ በአሜሪካ የአጋማሽ ዘመን ምርጫ ለ28 የህግ አውጭ ምክር ቤት እጩዎች ይሁንታ መስጠቱን አስታውቋል። በየሁለት ዓመቱ የሚካሄደው ምርጫ ዘንድሮ ለ23ኛ ጊዜ የፊታችን ማክሰኞ ጥቅምት 29 ቀን 2015 ዓ.ም እንደሚካሄድ ተገልጿል። ለአሜሪካ ህግ አውጭ ምክር ቤት 435 መቀመጫዎችና ከአስፈጻሚው 100 መቀመጫዎች ውስጥ 34ቱ ወይም 1/3 ለምርጫ ይቀርባሉ ተብሏል። የአሜሪካ ኢትዮጵያውያን የፐብሊክ አፌርስ ኮሚቴ የተሰኘው የፖለቲካ ተግባር ኮሚቴ በመጋቢት ወር 2014 ዓ.ም የአጋማሽ ዘመን ምርጫ ብሔራዊ ቅስቀሳ በይፋ ማስጀመሩ የሚታወስ ነው። የኤፓክ የቦርድ አባላት ፍስሐ አዱኛ ኤፓክ ከተቋቋመበት ዓላማ አንዱ የኢትዮጵያና አሜሪካ የሁለትዮሽ ግንኙነት ማጠናከር እንዲሁም በኢትዮጵያ ጥቅም ላይ መስራት እንደሆነ ገልጸዋል። በዚህ ረገድ የፖለቲካ ተግባር ኮሚቴው ከሚመለከታቸው አጋሮቹ ጋር በመሆን ዓላማውን ያሳካሉ ያላቸውን እጩዎች የማነጋገርና የመለየት ስራ ማከናወኑን ተናግረዋል። የልየታው ሂደት የውጭ ጉዳዮች ኮሚቴን ጨምሮ በኮንግረስና ሴኔት የሚገኙ ቁልፍ የሚባሉ ኮሚቴዎችን የያዙ ባለስልጣናትን ያማከለ እንደሆነም አመልክተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከቱርክና ከተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትሮች ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቮሶግሉ ጋር በሀገራት የሁለትዮሽ ጉዳዮች ዙሪያ በአቡዳቢ መወያየታቸው ተገልጿል። በዋናነት ባሳለፍነው ሳምንት በፕሪቶሪያ ደቡብ አፍሪካ በኢትዮጵያ መንግስትና በህወሓት መካከል ስለተፈረመው የሰላም ስምምነት ገለጻ እንዳደረጉላቸው ተገልጿል። መንግስት በዘላቂነት ሰላምን ለማረጋገጥ በርካታ ስራዎችን እያከናወነ እንደሚገኝም አስረድተዋል። የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቮሶግሉ በሰሜን ኢትዮጵያ ሲካሄድ የነበረውን ጦርነት በውይይት ለመፍታት የሰላም ስምምነት በመፈረሙ የቱርክ መንግስት የተሰማውን ደስታ ገልጸዋል። በተመሳሳይ አቶ ደመቀ መኮንን ከተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ሼክ አብዱላሂ ቢን ዛይድ ጋር በአቡዳቢ መወያየታቸው ተገልጿል። ስምምነቱን ተግባራዊ ለማድረግ የኢትዮጵያ መንግስት በቁርጠኝነት እንደሚሰራ ያረጋገጡት አቶ ደመቀ ዘላቂ ሰላምን ለማረጋገጥ ለሚደረገው ጥረት ድጋፍ እያደረጉ ላሉ አካላት ምስጋና አቅርበዋል። የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ሼክ አብዱላሂ ቢን ዛይድ በኢትዮጵያ መንግስትና በህወሓት መካከል በተፈረመው የሰላም ስምምነት የተሰማቸውን ደስታ ገልጸዋል።
كسلام سممنة توماغست يأتوبيا إنفستمنت بوندش ياجو بألم درجة بفتنة مج أمرو تغلزة بأتوبيا منغستنا بهوهات مكاكل بتدرسو يسلام سممنة كارتايزو ودى إتوبيا يميمتو يأتوبيا يورو بوندكجي إنفستروش كتر بأندي بألم درجة مج أمرو تنقروال يمتاني هابت بالمياو أتو زمرين هنگاتو بتورنتو يودمو أكاوبيو جلا مغنبات يميفسو موا ألنواي بتقبيو كتتقبرة لهاقريتو إيكونومي إدغت تلك أقم اندامي فتر ماكلو غلطوال أتو زمرينة لبريس درجتن دقلتسوت إتوبيا يي إنفستروش فسات اللامج أمر كألم إنفستروش يتبدرتشو ياندي بليين دولار يورو بوند بتورنتو مكنيات إنفستروش ودها غريتو يممتات فلاغوت بمات أتاتشو يبوندو أغا بألم قبايا بت أمور دون بر نگرغن كسم منتو ماقست جمرو واغاو بكفتن يهوني تاج أمروال بلوال أكلوم يسلام إتوتو بإنفستروش فسات لا ياسك التلو تقورت أباسان دال لهنو بإنفستروش فسات روت إت كسم زقبو هاقروش ترتا مسلف مچالون أستو قال أمريكا إثيوبيا أقوى يمي بالو ينس أقوى أدلتت أمين داتون ما أقب متعلو مكنيات هاجر لك أول موتات يفلقو تبالها بتوج اندقنا فلقو تماسايتا تشوم تنقروال يا هايمانو تقواماتو مأمانوش بتورنت يتفناك قلوزي غوچن ملسو لما قوقام اندسات تفوت الرياق الرابو يا إثيوبيا سلمنا قداوش تقلاي مكربيت بريسدانت شيك حاجي إبراهيم توفا بسامينو يا إثيوبيا كفل يتفت ارون تورنت لما قوم بتدرسو سممنت إثيوبيا وننا يا إثيوبيا وداجوش ينقوان دسالاتشو ملك تستال الفوال بريسدانتو لهاقاراتشن زلايك سلام هلوم إثيوبيا ويا لمنم ليونت بقارات انكرو مسرات اللبت بلو بتورنتو هيو تاچو لالفو وغنوش يفتارين ازنت لبيت سبوتشاچو دقمو مثلا ناتن تمنيتو كقياچو يتفناقلوتن ملسو بماقوقمو هيدت حزب مسلمو كتقلاي مكربيتو بميوطو مرها غبروش لاي نقو تساتافي انديون طري ياقربو دردرو لازاجاجوت لتدراداروچنا لافريكا حبرت مسكانا ماقرباچون كمكربيتو ياگنينو مرجا ملكتال بتمساساي يايتوبيا كاتوليكاوت بيتاكريستيان ليقباباس بزو كاردينال برهان يسوس يتدرسو سممنت يبركاتا ناتوچن انبا يميابس يهزاناتن سقوقا يمياقوم انديوم بوندماماچ حزبوش مكاكل يتكستو اندم مفسس ماقوم مسرت يميتل حزبوچنم ودا اندنتنا سلام يميمرا بگو ارمجانو بلوال بمهونوم يهاجر شماگلوچ يهايمانوت اباتوچ يمنگست يسرا حلافيوچ يميملكتاچو بگو فقادنيوش بملو يهاجر سلام بزلاقينت انديرگاگت بهزبوش مكاكل ييقربايتنا يئرق منفس انديسافن يتفراقلو وگنوش ودا قياچو مملس انديچلو انديرباربو طري ياقربوال በአዳማ የኦሮሚያ ጠቅላይ ፍርድ ቤት 3 ዳኞች ያለ ፍርድ ቤት ትዕዛዝ መታሰራቸው አሳሳቢ መሆኑ ተገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በኦሮሚያ ጠቅላይ ፍርድ ቤት ዳኞች የተፈጸመው እስር ህገወጥና በዳኝነት ነጻነት ላይ የተፈጸመ ጥቃት በመሆኑ በአስቸኳይ ከእስር እንዲለቀቁ አሳስቧል። የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ ሸናፊ በበኩላቸው ዳኞቹ ከህግ ውጪ መታሰራቸው ዳኞችንና የተቋማቸው ነጻነት በእጅጉ የሚጎዳ መሆኑንና ማጣራት እንደሚደረግበትም ገልጸዋል። እንዳልካቸው ዳጄ ተጨማሪ ዘገባ አለው። በኦሮሚያ ክልል የምስራቅ ሸዋ ዞን አዳማ ከተማ ፖሊስ በኦሮሚያ ጠቅላይ ፍርድ ቤት የምስራቅ ወንጀል ችሎት 3 ዳኞችን ያለ ህግ አግባብ በቁጥጥር ስር መዋሉ ተገልጿል። ደሳለይ ለሚ፣ መሐመድ ጂማና አብዲሳ ዋግጅራ የተባሉ 3 የኦሮሚያ ጠቅላይ ፍርድ ቤት ዳኞች አርብ ጥቅምት 25 2015 ዓ.ም ተመረጥ ከቀኑ 8 ሰዓት ከ40 አካባቢ በፍርድ ቤቱ ቅጥር ግቢ ውስጥ በሚገኘው ቢሮአቸው ያሉ በአዳማ ከተማ ፖሊስ አባላት ተይዘው መወሰዳቸውን የአዲስ ስታንዳርድ መረጃ ያመለክታል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ የወንጀል ችሎት ዳኞቹ ከሚሰሩበት ፍርድ ቤት በአዳማ ከተማ ኦሮሚያ ፖሊስ ተወስዶ መታሰራቸው ፈጽሞ ህገወጥና በዳኝነት ነጻነት ላይ የተፈጸመ ጥቃት በመሆኑ በአስቸኳይ ከእስር ሊለቀቁና ድርጊቱ ተጣርቶ ተገቢው እርምጃ ሊወሰድ ይገባል ብለዋል። ኢሰመኮ ስለ ጉዳዩ ባደረገው ማጣራት ዳኞቹ በህግ የተሰጣቸውን የልዩ ጥበቃ መብት በህጋዊ መንገድ ሳይነሳና ዳኞች መሆናቸው ሳይገለጽ ከወረዳ ፍርድ ቤት ተሰጥቷል በተባለ የእስር ትዛዝ ከስራ ገበታቸው ላይ ተነስተው የታሰሩ ሲሆን የእስር ትዛዙን የሰጠው የወረዳው ፍርድ ቤት ታሳሪዎቹ ዳኞች መሆናቸውን እንደተረዳና የእስር ትዛዙን የሻረ መሆኑን አስታውቆ ዳኞቹ በእስር ላይ መሆናቸውን ገልጸው ስለሆነም ዋና ኮሚሽነር ዶክተር ዳንኤል በቀለ ዳኞቹ ያለ አንዳች ቅድመ ሁኔታ በአስቸኳይ
አስቸኳይ እንዲለቀቁ አጥብቀው አሳስበዋል። ፖሊስ ዳኞቹን ከሽብርተኝነት ጋር በተያያዙ ወንጀሎች ጠርጥሮ መያዙንና የእስር ትዛዙ የመጣውም የተፎካካሪ ፓርቲ መሪ የሆኑት የአቶ ጃዋር መሐመድ 6 የጥበቃ አባላት በዋስ እንዲለቀቁ ከወሰኑ በኋላ ሲሆን የጥበቃ አባላቱ በያዝነው አመት ጥቅምት ወር የኢሬቻ በዓል አከባበር ወቅት በድጋሚ የታሰሩ ሲሆን ከዚያን ጊዜ ጀምሮ በእስር ላይ እንደሚገኙም የአዲስ ስታንዳርድ ዘገባ ያመለክታል። ከትናንት በስቲያ ሐሙስ ጥቅምት 4 2015 ዓ.ም ምረት በአዳማ ከተማ ደንበላ ክፍለ ከተማ ፖሊስ ወንጀል ምርመራ በተጻፈና የታሳሪዎቹን የስራ ሁኔታ በማይገልጸው ደብዳቤ የዳኞቹን የእስር ትዛዝ አውጥቶ የነበረው የአዳማ ልዩ ወረዳ ፍርድ ቤት የሰጠውን ትዛዝ ታሳሪዎቹ የከፍተኛ ፍርድ ቤት ዳኛ መሆናቸውን እንደታወቀ በትናንትናው ዕለት አርብ ጥቅምት 25 2015 ዓ.ም ምረት ከሰዓት በኋላ ትዛዙን መሻሩን በፌስቡክ ገጹ ላይ መረጃውን አስተራጭቶ ነበር። በኢፌዴሪ ህገ መንግስት አንቀጽ 79 እና በኦሮሚያ ክልል ህገ መንግስት አንቀጽ 61 እና 63 መሰረት ማንኛውም የፍርድ ቤት ዳኛ እጅ ከፈንጅ ካልሆነ በቀር ያለ መከሰስ መብቱ በተገቢው ህጋዊ መንገድ ሳይነሳ መከሰስ እንደማይችልም ይደነግጋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ ሸናፊ የኦሮሚያ ጠቅላይ ፍርድ ቤት ዳኞች በአዳማ ከተማ መታሰራቸው እስሩ እጅግ አሳሳቢ መሆኑን ገልጸው ሁኔታውን ለማጣራት እየሞከረን ነው ብለዋል። የተወሰደው እርምጃ የዳኞችንና የተቋማቸውን ነጻነት በእጅጉ የሚጎዳ አደገኛ ምሳሌ ነው። ዳኞች በሀገሪቱ የህግ የበላይነት እንዲረጋገጥ ቁልፍ ሚና እንደሚጫወቱ ገልጸው ከዚህ ቀደም እንደዚህ ያሉ ተመሳሳይ ድርጊቶች በአንዳንድ ክልሎች በዳኝነት ላይ ሲፈጸሙ እንደነበር አስታውሰዋል። ድርጊቱን ያወገዙት ፕሬዝዳንቷ ዳኞች ወንጀል ፈጽመዋል ተብለው ሲጠረጠሩ ምክንያቱ ታምኖበት ያለ መከሰስ መብታቸው ከተነሳ በኋላ መሆን ይገባዋል፣ ስለ ሁኔታው የበለጠ ለመረዳት እየሞከርን ነው ብለዋል። ይሁንና ከዚህ ቀደም በአንዳንድ ክልሎች ሲፈጸም የነበረውን ተመሳሳይ ድርጊቶች የፌዴራል ጠቅላይ ፍርድ ቤትና የክልል ፍርድ ቤቶች ምልአተ ጉባኤ ድርጊቱን በመቃወም አውግዘው የጋራ ውሳኔ አስተላልፈው እንደነበረም ገልጸዋል። ከህግ ውጪ በዳኞች ላይ የሚደርሱ ተመሳሳይ ድርጊቶች አሁንም ሊወገዙ እንደሚገባ በትዊተር ገጻቸው ላይ አስፍረዋል። ይህ ዜና እስከተጠናከረበት ጊዜ ድረስ ዳኞቹ በአዳማ ከተማ ዳንበላ ክፍለ ከተማ ፖሊስ ጣቢያ በእስር ላይ እንደሚገኙ ታውቋል። የተወዳጅ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍል ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል። አሁንም በድጋሚ አብራችሁን ቆዩ። በኢትዮጵያ ያለው የደም ክምችት ለሰባት ቀናት ብቻ የሚያገለግል እንደሆነ ተነገረ። በኢትዮጵያ ለነፍስ አድን ስራ የሚውል ያለው የደም ክምችት ለሰባት ቀናት ብቻ የሚያገለግል እንደሆነ የደምና የቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር ሀብታሙ ታዬ ተናግረዋል። ባለፉት ሶስት ወራትም ደም ይለግሳሉ ተብለው ከተጠበቁ 120,000 ሰዎች መካከል ደም የለገሱት 78,800 ሰዎች ብቻ እንደሆነ የገለጹት ዳይሬክተሩ ኢትዮጵያ ያላት የደም ክምችት አናሳ የሚባል እንደሆነ ተናግረዋል። በቂ የደም ክምችት አለ ተብሎ የሚታሰበው ለ25 ቀናት መሆን የሚችል ክምችት ሲኖር እንደሆነና መደበኛ የደም ለጋሾች እጥረት እንዳለም የተናገሩት ሀብታሙ አንድ ሰው በየሶስት ወሩ ደም መስጠት እንደሚችል ተናግረው ባለፉት ሶስት ወራት ውስጥ ደም ከለገሱ ለጋሾች መካከል 38 በመቶ የሚሆኑት በድጋሚ መለገሳቸውን ገልጸዋል። ከጥቅምት ወር ጀምሮ በተለያዩ ዘመቻዎች ደም የመለገስን ልማድ ለማሻሻል እንቅስቃሴዎች እየተደረጉ እንዳሉ የተናገሩት ዳይሬክተሩ በአዲስ አበባ ከተማ እንዲሁም በአማራና ኦሮሚያ ክልሎች የተሻለ አፈጻጸም ቢኖርም በቤንሻንጉል ጉሙዝ፣ አፋር፣ ጋምቤላ፣ ሲዳማ እንዲሁም ደቡብ ምዕራብ ኢትዮጵያ ህዝቦች ክልል ባሉ ክልሎች የደም ልገሳ አፈጻጸም ጉድለት የታየ መሆኑንም አስታውቀዋል። በየአመቱ የደም ተጠቃሚዎች እየጨመሩ እንደመጡ የገለጹት ሀብታሙ የደም አገልግሎት የሚሰጡ የህክምና ተቋማትም እንደጨመሩ የተናገሩ ሲሆን ከተጠቃሚዎች ጋር አብሮ የሚያድግ የደም ልገሳ ልምድ እንዲኖር መናገራቸውን አዲስ ማለዳ ዘግቧል። አሜሪካ ድሮንና ታንክን ጨምሮ ለዩክሬን የምታደርገውን የ400 ሚሊዮን ዩሮ ወታደራዊ ድጋፍ ይፋ አደረገች። አሜሪካ ድሮንና ታንክን ጨምሮ ለዩክሬን የምታደርገውን የ400 ሚሊዮን ዩሮ የወታደራዊ ድጋፍ ፓኬጅ ይፋ ማድረጓ ተገልጿል። የአሜሪካ መከላከያ መስሪያ ቤት የቆዩና የቀድሞዋ ሶቪየት ህብረት ጠቀምባቸው የነበሩ ታንኮች፣ ጸረ አውሮፕላኖች፣ ሚሳኤሎችና ካሚካዝ ድሮኖችን በአዲሱ ወታደራዊ ድጋፍ ማካተቱን አስታውቋል። የአሁኑ ወታደራዊ ድጋፍ ፔንታገን ለዩክሬን በሚያደርገው የ3 ቢሊዮን ዶላር የደህንነት ድጋፍ ውስጥ የሚካተት መሆኑ ተገልጿል። አሜሪካ የጦር መሳሪያዎቹን ከአቅራቢዎችና ሻጮች ላይ በመግዛት ለዩክሬን ቀጥታ የምታቀርብ መሆኑ ነው የተመላከተው።
ቻይናና ሩሲያ ለኮሪያ ልሳነ ምድር ውጥረት አሜሪካን ተጠያቂ አደረጉ። አሜሪካና አጋሮቿ በሰሞንኛ የሰሜን ኮሪያ የሚሳኤል ማስወንጨፍ ምክንያት ከቻይናና ሩሲያ ጋር ተፋጠዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የሰሜን ኮሪያ እርምጃ የውታደራዊ ጡንቻዋን ለማሳየት ሳይሆን ጎረቤቶቿን በፍርሃት ለማሸበር በማለት ከሰዋል። አምባሳደሯ ፒዮንግያንግ 59 የባሊስቲክ ሚሳኤል በዚያ አመት ብቻ ማስወንጨፋን አንስተው የሰሜን ኮሪያን የኒውክሌር ሙከራ የማስቆማቅም ያላቸው ሩሲያና ቻይና ናቸው ብለዋል። ፒዮንግያንግ በሩሲያና በቻይና ተጠብቃ ቆይታለች ሲሉም ጣታቸውን የቀሰሩት ግሪንፊልድ ሁለቱ ሀገራት የተባበሩት መንግስታት ድርጅት በሰሜን ኮሪያ ላይ የጣለችውን ማዕቀቦችላ ብለዋል ሲሉ ተናግረዋል። ሰሜን ኮሪያ በበኩሏ አሜሪካ ትንኮሳን የማታቆም ከሆነ የኃይል እርምጃ ለመውሰድ እንደምትገደድ አስጠንቅቃለች። በመድረኩ የቻይናው የተባበሩት መንግስታት ድርጅት አምባሳደር ዣንግ ጁን የሰሜን ኮሪያ ሚሳኤል ማስወንጨፍ ምክንያት የአሜሪካና ደቡብ ኮሪያ ወታደራዊ ልምምድ ጋር በቀጥታ እየተያዘ ነው ሲሉ ወንጀላቸውን ተቃውመዋል። የሩሲያ ተወካይ በበኩላቸውም በኮሪያ ልሳነ ምድር ላይ ለደረሰው የከፋ ሁኔታ አሜሪካ ተጠያቂ ናት ሲሉ መልሰዋል። ለውጥረቱ ዋሽንግተን የፒዮንግያንግን ማዕቀብ በመጠቀምና ጫና በመፍጠር በአንድ ወገን ትጥቅ እንድትፈታ የማስገደድ ፍላጎት ነው ሲሉ ወቅሰዋል። አሜሪካ ሰሜን ኮሪያ ለምታስወነጭፈው ሚሳኤል ጠንካራ ምላሽ ለመስጠት ከአጋሮቿ ጋር እየመከርኩ ነው ብላለች። የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። ወቅታዊ ታማኝና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ ዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። በእያላችሁበት መልካም ጊዜ። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔ ስሞልቶልኝ ማስተር ሴንሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት ነው። ስለ ልጅዎት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ የተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ውስጥ ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።